ሰላም ቃና ዜና ቅምሻ ነው የለቱ አንዋና ዜናዎች። አቃቤ ሕግ በቀድሞ ኢታማዦር ሹም ጀነራል ጻድቃን ገብረትንሳኤ መዝገብ ተከሳሾች ባቀረቡት የመጀመሪያ ደረጃ የክስ መቃወሚያ ላይ ምላሽ ሰጠ። አቃቤ ሕግ ባለፈው ዓመት ሐምሌ ወር አጋማሽ ላይ ጀነራል ጻድቃንና ሌተናል ጀነራል ታደሰ ወረደን ጨምሮ በ74 ከፍተኛ መኮንኖችና ግለሰቦች ላይ በሽብር ወንጀል ክስ መመስረቱ ይታወሳል። ከነዚህም ውስጥ 20ዎቹ ብቻ በቁጥጥር ስር ውለው ጉዳያቸውን እየተከታተሉ ይገኛሉ። በቁጥጥር ስር ካሉት ተከሳሾች መካከል ጀነራል ገብረ ጻድቃንና የቀድሞ የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ኃላፊ ቢኒያም ተወልደ እንዲሁም አቃቤ ሕግ የትግራይ ክልል ማዕከላዊ ወታደራዊ ኮማንድ በማለት የዘረዘራቸውና የተለያዩ ኃላፊነቶች ላይ የሚገኙት ሜጀር ጀነራሎች ዮሐንስ ወልደ ጊዮርጊስ፣ ሐለፎም ዓለሙና ማሾ በየነ እንዲሁም ብርጋዴር ጀነራል ምግበይ ኃይለ ይገኙበታል። ባለፈው ወር ችሎቱ በቁጥጥር ስር ያሏሉት ተከሳሾች በጋዜጣ ጥሪ ተደርጎላቸው አለመቅረባቸውን ተከትሎ በሌሉበት ጉዳያቸው እንዲታይ መወሰኑ ይታወሳል። በቁጥጥር ስር የዋሉት 20 ተከሳሾች ጉዳያቸውን ለሚመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የጸረ ሽብርና የህገ መንግስት ጉዳዮች ችሎት መቃወሚያቸውን ከዚህ ቀደም አቅርበው የነበረ ሲሆን ባለፈው ሳምንት አርብ ደግሞ የአቃቤ ሕግን ምላሽ ለመስማት ችሎቱ ተሰይሟል። ተከሳሾቹ ፍርድ ቤቱ ክሱን አይቶ የመወሰን የስፍራ ዳኝነት ስልጣን ወይም ጁሪስዲክሽን ስልጣን የለውም በሚል ላቀረቡት መቃወሚያ አቃቤ ሕግ የሽብር አዋጅን በመተላለፍ የሚፈጸሙ ወንጀሎችን በተመለከተ የመዳኘት ስልጣን የፌዴራል ፍርድ ቤቶች ነው ብሏል። ከዚህ በተጨማሪ ተከሳሾቹ ድርጊቱ የተፈጸመው ትግራይ ክልል በመሆኑ የትግራይ ጠቅላይ ፍርድ ቤት ነው ጉዳዩን የመዳኘት ስልጣን ያለው በሚል ላቀረቡት የመጀመሪያ ደረጃ የክስ መቃወሚያ አቃቤ ሕግ ተከሳሾቹ ድርጊቱን ትግራይ ክልል በመጀመርና ከትግራይ ክልል በማውጣት በአጎራባች ክልሎችና በጎረቤት ሀገራት ላይ ጥቃት ፈጽመዋል ብሏል። አክሎም አያሌ ወንጀሎች በተለያዩ ስፍራዎች በተፈጸሙ ጊዜ ወይም አንድ ወንጀል አንድ ቦታ ተጀምሮ ሌላ ቦታ ፍጻሜ ካገኘ ድርጊቱ የተፈጸመበት ቦታ ያለ የትኛውን ፍርድ ቤት የአካባቢ ስልጣን ዳኝነት እንዳለው ገልጿል። ችሎቱ የአቃቤ ሕግን የመቃወሚያ ምላሽ መርምሮ ብይን ለመስጠት ለግንቦት 15 ቀጠሮ ሰጥቷል። ተከሳሾቹ ላይ የቀረበው ክስ የፌዴራል መንግስትን በኃይል ለመለወጥ በማሰብ ከህወሓት አመራሮች ተልዕኮ በመቀበል ጥቃት ለማድረስ የሚችል የትግራይ ማዕከላዊ ወታደራዊ ኮማንድ በማደራጀትና በመምራት በትግራይ ክልል በተለያዩ ቦታዎች ላይ በሚገኙ የሰሜን እዝ የሀገር መከላከያ ሰራዊት አባላት፣ በፌዴራል ፖሊስና በፌዴራል የመንግስት ተቋማት ላይ እንዲሁም በአማራና በአፋር ክልሎች በተጨማሪም በኤርትራ ላይ ጥቃት እንዳደረሱ የሚያትት ነው። የአፍሪካ ልማት ባንክ ኢትዮጵያን ጨምሮ በአራት ሀገራት ተግባራዊ ለሚደረገው የምስራቅ አፍሪካ ኃይል ፕሮጀክት ሁለተኛ ምዕራፍ የሚውል 5.5 ሚሊዮን ዶላር የገንዘብ ድጋፍ አጸደቀ። የአፍሪካ ልማት ባንክ ቡድን ዛሬ በድረገጹ ባወጣው መግለጫ በስሩ የሚገኘው የአፍሪካ ልማት ፈንድ የዳይሬክተሮች ቦርድ የገንዘብ ድጋፉን ማጽደቁን አስታውቋል። በምስራቅ አፍሪካ ልማት በይነ መንግስታት ወይም ኢጋድ አማካኝነት በኢትዮጵያ፣ ኤርትራ፣ ጅቡቲና ሱዳን ተግባራዊ የሚሆነው የምስራቅ አፍሪካ ኃይል ፕሮጀክት በባንኩ ለሚመራው ከበረሃ ወደ ኃይል የተሰኘው ኢኒሼቲቭ ሁለተኛ ምዕራፍ ዋነኛው መሆኑ በመግለጫው ተጠቅሷል። ፕሮጀክቱ ለቀጠናዊ የፀሐይ ማመንጫ ፓርኮች፣ ከቀጠናዊ ኃይል አገናኝ አቅራቢያ በሚኖሩ ተያያዥ የባትሪ ኃይል ቋቶች እንዲሁም የአጎራባች ሀገራት የኤሌክትሪክ ስርዓት የሚያገናኙ ባለከፍተኛ ቮልቴጅ የኃይል መስመሮች ላይ ቴክኒካዊ ጥናት የሚያካሄድ መሆኑ ተገልጿል። በተጨማሪም ፕሮጀክቱ የኢጋድን ቴክኒካዊ አቅም እንደሚያጎለብተው ተነግሯል። ከበረሃ ወደ ኃይል የተባለው ኢኒሼቲቭ በፈረንጆቹ 2030 ዓ.ም ከሰሃራ በታች የሚገኙትን 11 ሀገራት የፀሐይ ኃይል የማመንጨት አቅም በ10 ጊጋዋት የመጨመርና በሀገራቱ ለሚገኙ 250 ሚሊዮን ገደማ ሰዎች የኤሌክትሪክ ኃይል ለማቅረብ እንደ አውሮፓውያን አቆጣጠር በ2019 ዓ.ም የተጠነሰሰ ነው።